ሰላም እንዴት ናችሁ የዩቲዩብ ቻናሌ ቤተሰቦች? እኔ በጣም ደህና ነኝ። ይህ እየተመለከታችሁ የምትገኙት የከማል ሞባይል የዩቲዩብ ቻናል ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በተኗን ነክታችሁ የደወል ምልክቷን ብታበሩ ማለት ነው በየቀኑ የተለያዩ እንደዚህ የዩቲዩብ ቱቶሪያሎች እንዲሁም የሞባይል ሃርድዌር እና ሶፍትዌር ቱቶሪያሎችን በጣም በስፋት እዚህ ቻናል ላይ ያገኛሉ ማለት ነው። ስለ ዩቲዩብ በጣም በዝርዝር ፕሌሊስት ስራላችሁ ለሞባይል ተጠቃሚዎችም እንዲሁም ለኮምፒውተር ተጠቃሚዎች በስፋት ተቀምጦላችኋል። ቼክ አድርጉትላችኋለሁ። ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ ማለት ነው። ይህም ስራ ምንድነው? እንዴት አድርገን ነው የአድሰንስ አካውንታችንን አድሰንስ አካውንታችን ላይ ያስገባነው የቡክ አካውንት ስህተት ቢያጋጥመው ኦር ስታክ ቢያደርግ እንዴት አድርገን ነው ሌላ ፕላን ቢ ወይንም ሌላ አካውንት መቀየር የምንችለው የሚለውን አሁን በቀጥታ አሳያችኋለሁ ማለት ነው። የአንድ እህቴን ቻናል እናስተካክላለን ማለት ነው አብረን። ይህ የሷ እንደምታዩት ስቱዲዮ ነው ማለት ነው። ቀጥታ ይሄንን ለማስተካከል የሚረዳን ወደ አድሰንስ አካውንት እንሄዳለን ማለት ነው። ወደ አድሰንስ እንሄዳለን። እቺን አንዴ የፕላስ ምልክቷን እንነካና ሰርች ባሩ ላይ ይሄንን ቪዲዮ በስልካችሁ ለምትመለከቱ ሰዎች ክሮማችሁ ስር እዚች ጋር 3 ነጥብጣቧን ነክታችሁ ወደ ታች ጋር ዴስክቶፕ ሳይት መጥቷን ብትነኩ እኔ የሚታየኝ አይነት እይታ ለእናንተ የሚታያችኋል ማለት ነው። ክሮማችሁ ላይ ሰርች ባሩ ላይ ትሄዱና አድሰንስ ብላችሁ ጽፋላችሁ። ላይክ አሁን ስለሞከርኩት ቀደም ይወላችሁ አድሰንስ ብላችሁ ትጽፋላችሁ ማለት ነው። አድሰንስ ሎጊን ይወላችሁ ብላችሁ አንዴ ሰርች ታደርጉታላችሁ ማለት ነው። የራሳችሁ ክሮም ላይ ይወላችሁ አድሰንስ የሚል ነገር ያመጣልናል። እንደገና አድሰንስን እናኳዋለሁ ማለት ነው። ያው ኔት ትንሽ ጥሩ አይደለም ሎድ እያደረገ ነው። እንግዲህ መታገስ ይኖርባችኋል። ላይክ አድሰንስ አሁን እየከፈተ ነው ያለው። አድሰንስ እየከፈተልኝ ነው። ኦኬ እዚህ አድሰንሳችሁ ላይ አብዛኛው ፔመንት ሜተዳችሁን እዚህ ላይ ነው የምታዩትና የክፍያ አሰራራችሁ እዚህ ላይ ነው ያለው። እንዲሁም የአድሰንስ ስር እዚህ ጋር ከላይ የምታዩት ማናጅ ታስክ ኢንፎ የሚለው ማለት ነው። የታስክ ኢንፎ 24% ተቆራጭ የሚደረግብን ታስክ ኢንፎ የሚገልጽ ነውና አዲስ ከወጡት ከ2021 ህጎች መካከል አንዱ ነውና ይሄንን ያልሞላችሁ ሰዎች ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ቪዲዮን ቼክ አድርጋችሁ ሁላችሁ መሙላት አለባችሁ ማለት ነው። በቀጥታ አሁን የምንሄደው ማለት ነው ይሄንን ለማድረግ እዚህ ስር እንመጣና እንደምታዩት ፔመንት ምትል አለች። እሷን አንድ ጊዜ እንነካለን። ፔመንት የከፈተችልን ያው የኔቷ ነገር ከግምት ይገባልናል ማለት ነው። ይሄንን ቪዲዮ ላይክ ብላችሁ አልጀመራችሁ ሰዎች ፕሊስ ላይክ በተኗን አንድ ጊዜ ነክታችሁ ማየታችሁን ቀጥሉ ማለት ነው። በቀላሉ እንዴት አድርገን እንደምንቀይር አብረን ያለን ያውላችሁ ከዚህ በፊቱ ፔመንት እዚህ ስር ያውላችሁ ፔመንት ስር ገባችሁ ፔመንት ኢንፎርሜሽን ስር ይሄ አለ። በቀጥታ እዚህ ጋር ስንመጣ ማለት ነው ዝቅ አድርገን ስና ይሄውና ያስገባነው የባንካችን አካውንት ማለት ነው። የባንክ አካውንታችን እዚህ ከላይ ጋር ይታያል። how you get paid የሚለውን እዚህ ጋር ይታየናል ማለት ነው። ዋየርለስ ትራንስፈር ይላል እዚህ ጋር ቁጥር 2425 የሚል አንድ የሆነ አካውንት አለ ማለት ነው። እሱ አካውንት ስህተት ስላለው ማለት ነው ስህተት ስላለው አዲስ እንዴት አድርገን እንደምንከፍት ነው አሁን የምናየው ማለት ነው። ይሄ በፊት መጀመሪያ ላይ አድሰንስ ላይ ሎጊን የተባለ ነው ማለት ነው። ላይክ ቡካችሁ ቢጠፋ ሌላም ነገር ማለት ነው ኦር የሰውን ቡክ ተጠቀሙ ከነበረ እንዲም የሌላ ሀገር ቡክ ተጠቀሙ ከነበረ እንደዚህ የተለያዩ አይነት ነገሮች በሆኑበት ጊዜ ፕላን ቢ እዚች ጋር ማናጅ ፔመንት ሜተድስ የሚል ሌላ አዘጋጅቶልናል ማለት ነው። በሱ በኩል እንዴት አድርገን ሌላ አካውንት እንደምንከፍት ነው የምናየው። በቀጥታ ይኸውላችሁ እዚህ ጋር ማናጅ ፔመንት ሜተድስ የሚለውን አንዴ እንነካዋለን። ይሄንን ካደረግን በኋላ ይኸውላችሁ እዚህ ጋር ያስገባናል። እንደነገርኳችሁ ይሄ መጀመሪያ የተከፈተው ቡካችን ሲሆን ሁሉም ነገር እዚህ ላይ ተሞልቶ ነው ያለው። ይሄንን ግን አሁን መጠቀም አንፈልግም። ይሄንን ዘግተን ሌላ አዲስ ነው የምንከፍተው። ይሄን ከመዝጋታችን በፊት እስቲ በቀጥታ አዲሱን ክሬት እናድርግ። ይሄውና አድ ፔመንት ሜተድ ይላል አዲስ ማለት ነው። አድ ይሄው እዚህ ጋር አንዴ ነካዋለሁኝ ማለት ነው። ኦኬ መጀመሪያ ላይ ያለው አድ ኒው ዋየር ትራንስፈር ዲቴይልስ ይላል። እዚህ ጋር ደግሞ አድ ኒው ቼክ ዲቴይልስ ይላል እና የመጀመሪያውን እንመርጣለን ማለት ነው። ሁለተኛው በቼክ የሚታዘዝ ነው ያስቀመጠው። እዚህ ጋር
ቤኔፊሻሪ አይዲ የሚላለና እሱኛው እንዘለውና በቀጥታ እዚህኛው ጋር እንመጣለን። ኔም ኦን ባንክ አካውንት ይላል። ይሄ ባንኩ ላይ ያለውን ስም አካውንት ስም ነው የምናስገባው። እዚህ ጋር ሰጥተናለች አካውንቷን እንሞላላታለን ማለት ነው። አስገብተናል። እዚህ ጋር ኔም ነው የምናስገባው። እዚህ ጋር እስቲ እንምጣና ጎግል ላይ ስዊፍት ኮድም ስለሚያስፈልገን ማለት ነው ኮመርሻል ባንክስ ኦፍ ኢትዮጵያ የሚላል እዚህ ጋርና ኮመርሻል ባንክስ ኦፍ ኢትዮጵያ እቺን አንዴ ነካታለሁኝ ማለት ነው። የምትጠቀመው ባንክ ይሄ ስለሆነ ማለት ነው። ሰርቹ ላይ ይሄንን ከነካው በኋላ እዚች ጋር መጥቼ ስዊፍት ኮድ እለዋለሁ። ስዊፍት ኮድ የሚያስፈልገናል ይኸውላችሁ ስዊፍት ኮድ ብሎ አምጥቶልኛል ማለት ነው። እዚህ ጋር ስዊፍት ኮድም ስለምናስገባ እኚህን ሁለቱን እናስወጣለን ማለት ነው። እሺ መጀመሪያ እቺኛዋን አንዴ ኮፒ አረጋታለሁ። ኮመርሻል ባንክስ ኦፍ ኢትዮጵያ ስፔሉን በስትክክል ለመጻፍ ያክል ይኸውላችሁ ኮመርሻል ባንክ ኦፍ ኢትዮጵያ የምትለውን አንድ ጊዜ ኮፒ አረኳት። ቀጥታ ሄድና አድሰንስ ላይ ኔም ኦፍ ባንክ የሚለው ላይ ይሄው ኮመርሻል ባንክስ ኦፍ ኢትዮጵያ ፔስት ላታለሁ። ስፔሊንጉ በስነስርዓት ከጻፋችሁት እናንተ መጻፍ ትችላላችሁ። በመቀጠል ደግሞ እዚች ጋር ምን ይጠይቀናል? እዚህ ጋር እንደምታዩት ዝቅ ብለን ማለት ነው ስዊፍት ኮዱን ይጠይቀናል ማለት ነው። ስዊፍት ኮዱን ይጠይቀናል ማለት ነው። እንሄድና ስዊፍት ኮድ ሲቢኢ ቴታ እዚህ ጋር ስዊፍት ኮዱ ኮመርሻል ባንክስ ኦፍ ኢትዮጵያ ስዊፍት ኮድ አውላችሁ ሲቢኢ ቴታ እዚች ስር ነው ያለች በካፒታል ማለት ነው። ያውላችሁ ሲቢኢ ቴታ ኮፒ ላታለሁ ማለት ነው። ያውላችሁ ከዛ መጣሁኝ እዚች ላይ ፔስት ለዋለሁ ማለት ነው። ከዛ አካውንት ይጠይቀኛል። አካውንት እጄ ስላለ አስገባለታለሁ። ያውላችሁ አስገብቼለታለሁኝ። ሪኢንተር አካውንት ይላል። እዚህ ጋር በጣም በጥንቃቄ መግባት ስላለበት የመጀመሪያው አካውንት መቀየሩ ምክንያት ይሄ ስለሆነ በስነ ስርዓት አካውንታችሁን ስታስገቡ ቼክ አድርጉት ማለት ነው። ቼክ በደንብ አድርጉት አካውንቱ ትክክል መሆኑ ማለት ነው። ይሄው በድጋሚ ያየሁት ነው 144006 አይቻለሁ። በጣም በስትክክል ነው የገባው ማለት ነው። ይሄንን ካደረግን በኋላ ዝቅንልና እዚህ ጋር ሴንት አስ ፕራይመሪ ፔመንት ሜተድ የሚለውን እዚች ጋር አንድ ጊዜ ነካዋለሁ። ከዛ እዚች ጋር መጥቼ እቺኛዋን ቦክስ ቼክ ቦክሷን ካበራም በኋላ መጥቼ እቺን ምን እላታለሁ ሴቭ እላታለሁ ማለት ነው። በቀጥታ አሁን ይሄንን ሴቭ እያደረገልን ነው አዲሱን ፔመንት ሜተዳችንን ማለት ነው። ፔመንት ሜተዳችንን ሴቭ እያደረገልን ነው። እንደምታዩት አዲሱ ፔመንት ሜተድ ይሄው እዚህ ጋር ገብቶልን ያለው አዲሱ ፔመንት ሜተድ ገብቶልን ነው ያለው ማለት ነው። ይሄንን ካደረግን በኋላ በቀጥታ ይሄንን ከዚህ ውስጥ ሪሙቭ ማድረግም እንችላለን ማለት ነው። በቀጥታ ያው ሪሙቭ በተኑን ነክተን ማስወጣት እንችላለን ማለት ነው። በቀላሉ ሪሙቭ እንለዋለን ማለት ነው። ይኸውላችሁ ሁለተኛውን አስወጥተን አንደኛውን በቀረው እንደምታዩት አስገብተናል ማለት ነው። አካውንቱ መጨረሻ እንደምታዩት 6968 በሆነ አካውንት አስገብተናል ማለት ነው። እነዚህንና የመሳሰሉ ቪዲዮዎችን ቻናሌ ላይ ለማግኘት ቻናሌን ቼክ ማድረጋችሁን እንዳትረሱ ማለት ነው። ከቪዲዮዎቹ ጋር አብሬያችሁ የቆየሁት እኔ ከማል ነበርኩኝ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ባባይ ቻው።